ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 14 ቀን 2016 ዓ.ም ተመረተ የረፋድ ዜናዎችን ይዘንላችሁ ቀርበናል። አሜሪካ የሄዱት የአረጋ ከበደ ጓደኞች 3 የሚያውቋቸውን ሰዎች አግኝተው ከኒውዮርክ ነዋሪ ኢትዮጵያውያን ጋር ተወያየን ማለታቸው መዋረዳቸውን አመልክቷል። ሰዎቹ ትውልደ ኢትዮጵያውያንን አወያየን ማለታቸው መሳቂ አድርጓቸዋል። በርካታ ኢትዮጵያውያን ስደተኞች መዳረሻ የሆነችው ደቡብ አፍሪካ የቅኝ ግዛት የኢሚግሬሽን ስርዓቷን ልታሻሽል መሆኑ ተሰምቷል። የፋኖ አዛዦች ወደ አንድ ጠቅላይ እዝ የመምጣት እንቅስቃሴዎችን በይፋ እየገለጹ ይገኛሉ። የአማራ ፋኖ በጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ ይህንን አረጋግጧል። በዝርዝር እንመለከተዋለን። አብይ አህመድ ኢኮኖሚውን ለጦር መሳሪያ ግዢ በሚያውልበት በዚህ ወቅት በኢትዮጵያ በምግብ በጀት እጥረት ምክንያት ዩኒቨርሲቲዎች ተማሪዎችን መመገብ አልቻልንም ብለዋል። በተያያዘ ጉዳይ ኢትዮጵያ በቅርቡ የዶላር ጭማሪ እንደምታደርግ ተጠቁሟል። የኢራን ጠቅላይ መሪ ካሚኒ ኢራን በእስራኤል ላይ ኃይሏን አሳይታለች ሲሉ ተደምጧል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑ ነው ቤተሰብ ይሁኑ። አሜሪካ የሄዱት የአረጋ ከበደ ጓደኞች 3 የሚያውቋቸውን ሰዎች አግኝተው ከኒውዮርክ ነዋሪዎች ጋር ተወያየን አሉ። አሜሪካ የሚገኙት የአማራ ክልል የብልጽግና ቡድን ሹመኞች ቁጥራቸው ከነሱም የማይበልጥ የማያውቋቸውን ሰዎች አንድ ክፍል በአንድ ጠረጴዛ ሰብስበው የልዑካን ቡድናችን በሰሜን አሜሪካ በኒውዮርክ ከተማ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ውይይትና ምክክር አደረገ የሚል ዜና ሰርተዋል። በአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ የሚባሉት የአረጋ ከበደ የቅርብ ሰው የሚባሉት ይርጋ ሲሳይ የመሩት የአብይ አህመድ ተላላኪ ቡድን በአሚኮ በኩል ባሰራው ዜና በተባበሩት መንግስታት ድርጅት የኢትዮጵያ ሚስዮን ጽህፈት ቤት አምባሳደሮች፣ ዲፕሎማቶች፣ ኢትዮጵያውያንና ትውልደ ኢትዮጵያውያን ተወካዮች ጋር በሀገራዊና ክልላዊ ወቅታዊ ጉዳዮች ዙሪያ ውይይት አድርጓል ብሏል። ኢትዮጵያውያንና ትውልደ ኢትዮጵያውያን ተወካዮች ተብለው ፎቷቸው የተለጠፈው በጣት የሚቆጠሩ ሰዎች የአገዛዙ ሰዎች ደጋፊ የሚባሉ የዲያስፖራ አባላት መሆናቸው ታውቋል። ውርደት መከናነብ የለመዱት ቢሆንም የብአዴን ሰዎች በኒውዮርክ ከሚገኙ ኢትዮጵያውያን ጋር ተወያየን ብለው ያሰራጩት ዘገባ መሳቂያ መሳለ አድርጓቸዋል። የአብይ ተላላኪዎች እስካሁን ባደረጉት ቆይታ ተቃውሞ እንዳይገጥመን በሚል ኢትዮጵያውያን የሚበዙበት አካባቢ ላለመገኘት ከፍተኛ ጥረት ማድረጋቸውን የሮሃ ምንጮች ከስፍራው አድርሰውናል። ከቀናት በፊት በተለያዩ አካባቢዎች ስብሰባ በሚል የሚንቀሳቀሱ ያገዛዙ ተላላኪዎች ላይ የአማራ ተወላጆች ይፋዊ ተቃውሞ ማሰማታቸው ይታወቃል። በርካታ ኢትዮጵያውያን ስደተኞች መዳረሻ የሆነችው ደቡብ አፍሪካ የቅኝ ግዛት የኢሚግሬሽን ስርዓቷን ልታሻሽል ነው። የበርካታ ኢትዮጵያውያን ስደተኞች መዳረሻ የሆነችው ደቡብ አፍሪካ እየሰራችበት ያለውን የቅኝ ግዛት የኢሚግሬሽን ስርዓት ልታሻሽል መሆኑን አስታውቃለች። የደቡብ አፍሪካ የአገር ውስጥ ጉዳይ ሚኒስትር የአገሪቱ የኢሚግሬሽን ህግጋት ጠበቅ ያሉ እንዲሆኑና የዜግነት እንዲሁም የጥገኝነት ሂደቶችን የሚያሻሽለውን አዲሱን እቅድ ይፋ አድርገዋል። የኢሚግሬሽን ማሻሻያ ሀሳቡ ይፋ በሆነበት ዕለት በጋዜጣዊ መግለጫ የሰጡት ሚኒስትሩ ዶክተር አሮን ሞቶ አሌዲ አሁን አገሪቱ እየሰራችበት ያለውን የኢሚግሬሽን ፖሊሲ የቅኝ ግዛት ዘመን ውርስ ሲሉ ገልጸውታል። ከወራት የህዝብ ምክክር በኋላ ይፋ የሆነው የአገሪቱ የኢሚግሬሽን ረቂቅ እቅድ በፕሬዝዳንት ሲሪል ራማፎሳ ካቢኔ ጸድቋል። ነገር ግን ረቂቅ ህግ ሆኖ ለመጽደቅ የደቡብ አፍሪካ ፓርላማን ይሁንታ ያስፈልገዋል። የዜግነት የኢሚግሬሽንና የስደተኞች ጥበቃ ረቂቅ የተባለው ረቂቅ ህግ ይፋ የሆነው ደቡብ አፍሪካውያን በውጭው ግንቦት ብሔራዊ ምርጫ ለማድረግ በዝግጅት ላይ ባሉበት ወቅት ነው። በዚህም ምርጫ የስደተኞችና ኢሚግሬሽን ጉዳይ ቁልፍ ርዕስ ይሆናል ተብሎ ይጠበቃል። በደቡብ አፍሪካ ውስጥ በከፋ ሁኔታ እየጨመረ ያለው የስራ አጥነት መጠን ወደ 32.6 በመቶ አሻቅቦ ከዓለም ከፍተኛ ከሚባሉት መካከል አንዱ ሆኖም ተመዝግቧል። ከዚህም ጋር ተያይዞ ለተሻለ ኑሮ ወደ አገሪቷ የገቡ ስደተኞች ስራ፣ መኖሪያ ቤትና ሌሎች እድሎችን ከአገሬው እየነጠቁ ነው የሚሉ ቁጣዎች በርትተው በተደጋጋሚ ይሰማሉ። ደቡብ አፍሪካ ከሁለት ዓመት በፊት ባደረገችው የህዝብ ቆጠራ መሰረት ቢያንስ 2.4 ሚሊዮን ከሌሎች ሀገራት የመጡ ስደተኞች እንዳሏት የቢቢሲ ዘገባ ይጠቅሳል። ከእነዚህም ውስጥ ከፍተኛውን ቁጥር የያዙት ከጎረቤት አገር ዚምባብዌ ቢሆኑም ከኢትዮጵያ፣ ከዴሞክራቲክ ኮንጎ፣ ከሶማሊያ፣ ከባንግላዴሽ እና ከሌሴቶም የመጡ ስደተኞች ቁጥር በርካታ እንደሆነ ይገልጻል። ከተለያዩ የአፍሪካ ሀገራት የተሻለ ስራ እና ኑሮ ፈልገው የሄዱት ስደተኞች 62 ሚሊዮን ህዝብ ካላት ደቡብ አፍሪካ አንጻር ሲሰላ 3% ብቻ እንደሆነም ይነገራል። ሆኖም በደቡብ አፍሪካ የሚኖሩ በርካታ ስደተኞች ስራ እና የተለያዩ እድሎችን ተሻምተውናል በሚሉ መጤ ጠል ዜኖፎቢክ አቀንቃኞች የአገሪቱ ዜጎች ጥቃቶች ያጋጥማቸዋል። በተለይም ኢትዮጵያን ጨምሮ ከሌሎች አፍሪካ ሀገራት የመጡ ስደተኞች ግድያ፣ ዝርፊያና የንብረት ውድመቶች በተደጋጋሚ እንዳጋጠማቸው መዘገቡ ይታወሳል።
አዛዦች ወደ አንድ ጠቅላይ እዝ የመምጣት እንቅስቃሴያቸውን በይፋ እየገለጹ ነው። የአማራ ፋኖ ወደ አንድ ማዕከላዊ መምሪያ እየመጣ መሆኑን በሁሉም ግዛቶች ያሉ የፋኖ አዛዦች በአጽንኦት እየገለጹ መሆኑ ይታወቃል። የወሎ እዝ አዛዡ ኮሎኔል ፈንታው ሙሃቤ፣ የአማራ ፋኖ በጎጃም ሊቀመንበር አርበኛ ዘመነ ካሴ፣ የምስራቅ አማራ ፋኖ መሪው ዋርካው ምሬ ወዳጆ፣ የአማራ ፋኖ ሸዋ ጠቅላይ እዝ አዛዥ ሻለቃ መከታው፣ የአማራ ፋኖ በጎንደር ሰብሳቢ አርበኛ ባየቀናው ከሰሞኑ አንድ የአማራ ፋኖ እዝ ለመመስረት እንቅስቃሴ እያደረጉ መሆኑን ሲገልጹ ተሰምተዋል። የአማራ ፋኖ በጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ በጎበዝ አለቃ የነበረውን የፋኖ አደረጃጀት ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ እዝ አሳድገናል ብሏል። አሁን ላይ ፋኖ የተሻለ አቅም ላይ ይገኛል ያለው የፋኖ አዛዡ በየአቅጣጫው ያለው የብልጽግና ጦር ብትንትኖ እየወጣ ነው ሲል ገልጿል። አክሎም ሁሉም የአማራ ፋኖ በጋራ አንድ ቤት ለመስራት ጥረት እያደረገ መሆኑን ገልጾ ለዚህም ንግግር እያደረጉ መሆኑን ገልጿል። በጣም ጥሩ ነው። አሁን በፊት እንደምታውቀው ሁሉም በዝቦት ከነበረው ሁኔታ አንጻር ሁሉም በየአቅጣጫው እንደ ጎበዝ አለቃ የሚመስል አወጣጠር ነበር የሁላችንም የነበረው ሁኔታ የነበረ። አሁን ላይ ግን ነው እንደምታውቀው ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ እዝ መጥቷል። ከእዝ ወደ ኮር የምንሄድበት አጋጣሚ በቅርብ ቀን እሱም ይመጣል ብዬ ተስፋ አደርጋለሁ እና አሁን በጣም በሚገርም አቋም ላይ ነው ያለው። እንደምታወቀው እንግዲህ ጠላት በየአቅጣጫው እየተደመሰሰ እየተማረከ በአቅምም ደረጃ ተመጣጣኝ በሚባል ደረጃ ላይ ነው የምንገኘው እና አሁን በጣም አሪፍ ላይ ነው ያለ ነው። ከዚህ የምትሻል አደረጃጀት እንፈጥራለን ብዬ ተስፋ አደርጋለሁ። በጣም ጥሩ ነው። ያው ተወጥረንም ቢሆንም እያቅጣጫው በተለይ አሁን ላይ ማጥቃት ላይ ሁላችንም በአራቱም አቅጣጫ ማጥቃት ላይ ባለንበት ሁኔታ ሆነ፣ ግን ከዛ አይበልጥም እና ቤት መስራት ስለሆነ ቤት ለመስራት ያው በምንችለው አቅም እየተገናኘን እየተወያየን ጥሩ የሚባል መስመር እየሄድን ነው እና በዚህ አጋጣሚ መልካም በሚባል እንትን እየሄድን ነው። አያይዞም ህወሓት የአማራ ግዛቶችን መውረሩን በሚመለከት በሰጠው አስተያየት አማራ በሁሉም አቅጣጫ ተከቦ ባለበት ወቅት ወጣቱ ወደ ትግል ከመግባት ውጪ አማራጭ የለውም ብሏል። አንዴ ብቻ አይደለም አንድ ስድስት ጊዜ ለመውረር ሙከራም ተደርጓል። የተለመደ ነገር ነው፣ አዲስ ነገር አይደለም። ነገር ግን በተለይ ወጣቱ ላይ ይህንን እያየ በሁሉም አቅጣጫ ጠላቱ ብዙ እንደሆነ ያልተገነዘበ እንደው ዛሬ ዴስቲኒ ላይ በተለይ ምንድን ነው ቤቱ የሚባል ቁማር ላይ ጃምቦ ቤት ላይ የሚውል ወጣታል። ይህንን እንኳን እያየ እዛ ቦታ ላይ የሚውል ወጣታል እና እውነት ለመናገር በተለይ እናንተ የሚዲያ ጉልበት ቀላል አይደለም እና እዚህ ላይ እንደ ማስተላለፍ ፈልገው ወጣቱ አጠቃላይ የአማራ በሳት ሴት፣ ወንድ፣ ሽማግሌ ሳይል ሁሉም መሰለፍ መቻል አለበት። ጠላቱ ብዙ ነው እያለ ነው፣ እያቅጣጫው እየተወረ ነው እያለ ነው። ይህንን እያየ በእርታ ከቤት የሚቀመጥ ካለ ተሳስቷል። ቤቱ ዛሬ መሞቻው ነው፣ ተሻለ ቤቱ መሞቻው ነው። ዛሬ እየተረሸነ ነው፣ በየአቅጣጫው በየቦታው ቤት ውስጥ ነው እየተረሸኑ ያሉ። እየተዋጋ ያለ ሀይል እየሞረብን ያለ ቤት ውስጥ ናውጣ ተብሎ እየተረሸነ ነው፣ ማካካሻ ሆኗል። ስለዚህ አማራ በየአቅጣጫው በሁሉም አቅጣጫ ተፈልፎ ከወንድሞቹ ሁሉ ጥሎ በሳር መታገል መቻል አለበት። ከዚህ ውጭ ሌላ እድል የለም። እድሉ አሁን ብቻ፣ ሌላ እድል የለው። ይሄን መጠቀም ግድ ይላልና ኢትዮጵያ በቅርቡ የዶላር ጭማሪ እንደምታደርግ ተጠቆመ። በብድርና ዙሪያ በዓለም አቀፍ የገንዘብ ተቋም አይኤምኤፍ እና በኢትዮጵያ መንግስት መካከል ያሉት ልዩነቶች እስካሁን አልተፈቱም ሲሉ አንድ ከፍተኛ የአይኤምኤፍ ባለስልጣን ባለፈው አርብ ተናግረዋል። የኢትዮጵያ ከአይኤምኤፍ ብድር ለማግኘት በጥቁር ገበያ ከመደበኛ ምንዛሬ ዋጋ ከ50% በታች ባነሰ ዋጋ በዶላር የሚመነዘረውን ገንዘቧን ማዳከም እንደሚጠበቅባትም ተነግሯል። በዚህም በቀጣይ የአንድ ዶላር የምንዛሬ ዋጋ በባንክ እስከ 80 ብርና በጥቁር ገበያ እስከ 150 ብር እንደሚሆን
እየተጠበቀ ነው። IMF በገበያ የሚወሰን የምንዛሬ ተመን እንዲኖር መፈለጉን የተነገረው ኢትዮጵያ በብዙ አመታት ውስጥ ባለፈው ታህሳስ ወር ብድር መክፈል ካልቻሉ የአፍሪካ ሀገራት ውስጥ መካተቷ ተዘግቦ ነበር። ሆኖም አሁን ላይ የብልጽግናው መንግስት ከዓለም ባንክና ከIMF ጋር ብድር ለማግኘት ድርድር እያደረገ መሆኑ ይታወቃል። ታዲያ የሀገሪቷን ሀብት ሁሉ ለጦርነት አውላለው ያሉት አብይ አህመድ አሁንም ዓለም ድጋፍ ያድርግልኝ እያሉ ነው። ንጹሐንን በዶላር በገዙት ድሮንና ከባድ መሳሪያ እየጨፈጨፉ ያሉት አብይ አህመድ አሁን ላይ ምዕራባውያን እንዲሰጧቸው እየጠየቁ ያሉትንም ዶላር ለጦርነት ሊጠቀሙበት መሆኑ እሙን ነው። በኢትዮጵያ በምግብ በጀት እጥረት ምክንያት ዩኒቨርሲቲዎች ተማሪዎችን መመገብ አልቻልንም እያሉ ነው። የሀገሪቱን የምጣኔ ሀብት በጀት በጦር መሳሪያ ግዢ ላይ እያዋሉ የሚገኙት የብልጽግናው አለቃ አብይ አህመድ የትምህርት ዘርፉ ላይ ለውጥ ለማምጣት ብርሃኑ ነጋን ሾም ያለው ቢሉም ዩኒቨርሲቲዎች ደግሞ ተማሪዎችን መመገብ እንደተቸገሩ በይፋዊ ደብዳቤዎች ማሳወቅ ከጀመሩ ሰነባብተዋል። ብልጽግና ነን የሚሉት የአገዛዙ ሰዎች በኢትዮጵያ ከዚህ በፊት ባልተለመደ ሁኔታ ዩኒቨርሲቲዎች ምግብ ማቅረብ ስለተቸገርን ተማሪዎች ትምህርት አቋርጠው ይወጡ ይሆን የሚል ጭንቀት ውስጥ የገቡበት ሁኔታ ብዙዎችን አስደንግጧል፣ አሳዝኗልም። ከቀናት በፊት ወላይታ ሶዶ ዩኒቨርሲቲ ተማሪዎች እንዲያውቁለት በለጠፈው ደብዳቤ የምግብ በጀቱ ካለቀ ወራትን እንዳስቆጠረ ገልጿል። ዩኒቨርሲቲው በደብዳቤ ላይ እንደ ሀገር ባጋጠመው የምግብ በጀት እጥረትና የምግብ ጥሬ ዕቃ ዋጋ በየቀኑ ከመጨመሩ ጋር በተያያዘ የተማሪዎች የምግብ በጀት ሙሉ በሙሉ ካለቀ ወራትን አስቆጥረዋል ብሏል። ተቋሙ በሚያደርገው ድጎማ ተማሪዎችን ትምህርታቸውን አቋርጠው እንዳይወጡ ባሉን የምግብ ጥሬ ዕቃዎች አገልግሎት እየሰጠን እንደምንገኝ ይታወቃል ያለው ደብዳቤው በአሁኑ ሰዓት ሁኔታ እጅግ በጣም የከበደ በመሆኑ የሜኑ ማሻሻያ ማድረግ ግድ እንደሆነበት አስታውቋል። ስለሆነም ከሚያዝያ 11 ቀን 2016 ዓ.ም ጀምሮ አዲሱን የተሻሻለውን ሜኑ ሙሉ በሙሉ ተግባራዊ የምናደርግ መሆኑን እናሳውቃለን ብሏል ዩኒቨርሲቲው። በተመሳሳይ ዲላ ዩኒቨርሲቲም ከሳምንታት በፊት ባወጣው መረጃ ተማሪዎች በትዕግስት ጠብቁኝ ብሏል። እንደ ወላይታ ሶዶ ሁሉ ዲላ ዩኒቨርሲቲም የምግብ በጀት እጥረት እንደ ሀገር ያጋጠመ መሆኑን ይገልጻል። የምግብ ጥሬ ዕቃ ዋጋ በየቀኑ ከመጨመር ጋር በተያያዘ የተማሪዎች የምግብ በጀት ሙሉ በሙሉ ካለቀ ወራት ያስቆጠረ መሆኑን የገለጸው ዲላ ዩኒቨርሲቲ ተቋሙ በሚያደርገው ድጎማ ተማሪዎቻችን ትምህርታቸውን አቋርጠው እንዳይወጡ በተወሰነ ማከማቻ ውስጥ ባሉን የምግብ ጥሬ ዕቃዎች እና በአትክልት የምግብ አገልግሎት እየሰጠን እንደምንገኝ ይታወቅልን ብሏል። የኢራኑ ጠቅላይ መሪ ካሚኒ ኢራን በእስራኤል ላይ ኃይሏን አሳይታለች ሲሉ ገለጹ። በእስራኤል ላይ ጥቃት የሰነዘረውን የሀገሪቱን ጦር ያመሰገኑት የኢራን ጠቅላይ መሪ አያቶላህ አሊ ካሚኒ ኢራን ኃይሏን አሳይታለች ሲሉ ተናግረዋል። ኢራን ለመጀመሪያ ጊዜ በእስራኤል ላይ ባደረሰችው ቀጥተኛ ጥቃት 300 ሚሳይሎችና ድሮኖችን ያዘነበችው ባለፈው ሳምንት ነበር። ኢራን ይህን ጥቃት የሰነዘረችው በሶሪያ ደማስቆ የሚገኘው ኤምባሲዋን በማጥቃትና ሁለት የሪቮሉሽነሪ ጋርድ ጀኔራሎችን ጨምሮ 7 ወታደሮችን በመግደል ተጠያቂ ያደረገቻትን እስራኤልን ለመበቀል ነው። አብዛኞቹ ድሮኖችና ሚሳይሎች በእስራኤልና በአጋሮቿ ትብብር እንዲከሽፉ ማድረጋቸውንም እስራኤል መግለጿ ይታወሳል። ካሚኒ ምን ያህል ሚሳይሎች ተወነጨፉ፣ ምን ያህል ኢላማዎች መቱ የሚለው ቀዳሚ ጥያቄ አይደለም። ዋናው ነገር ኢራን በጥቃቱ አቅሟን ማሳየት መቻሏ ነው ብለዋል። የኢራንን የሚሳይልና የድሮን ጥቃት ተከትሎ እስራኤል የበቀል እርምጃ እንደምትወስድ ዝታ ነበር። ከሶስት ቀናት በፊት እስራኤል ሳታደርሰው አይቀርም በተባለ ጥቃት በኢራኗ ኢስፋን ከተማ ሰማይ ላይ ፍንዳታዎች ተከስተው እንደነበር ተዘግቧል። ነገር ግን ኢራን ጥቃቱን ሰርጎ ገቦች የፈጸሙት ነው በማለት አቃላይ በቀል እርምጃ የመውሰድ እቅድ እንደሌላትም ገልጻለች። የኢራን ምላሽ ቀጠናዊ ግጭት ይቀሰቅሳል የሚለውን ስጋት እንዲቀንስ አድርጎታል። ካሚኒ በቅርቡ በተካሄደው ዘመቻ ጦሩ ወጪ በመቆጠብ ትርፍ ማሳደግ ችሏል ሲሉም ተናግሯል። የእስራኤልና የኢራን ባላንጣነት ከአስርት ዓመታት በፊት የጀመረ ቢሆንም ወደ ቀጥተኛ ጦርነት ሲገቡ ግን ይህ የመጀመሪያቸው ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።